ኃላፊነት በመዘንጋት አይደለም። መንግስትም ኃላፊነቱን ለመወጣት ከወትሮ የተለየ ዝግጁነት ያስፈልገኛል ብሎ የጀመራቸው ጥረቶች አሉ። መንግስታችን አልቋል። ይህን ስንል የዴሞክራሲ ምህዳሩን የማስፋት ጽኑ አቋማችንና ፍላጎታችን ባለበት ቦታ ነው ያለው። አሁንም እጅግ በጣም ጠንካራ ነው። ኢትዮጵያና ኢትዮጵያውያን ዴሞክራሲ የሚገባቸው ስለሆነ የሚያስፈልጋቸው ስለሆነ በዚህ ጉዳይ ላይ የአቋም ለውጥ የለንም። በስመ ዴሞክራሲ ግን ህግ የበላይነት ሲጣስ ዴሞክራሲ ብቻውን ያለ ህግ የበላይነት የመጽናት አቅም ስለሌለው የመቆም አቅም ስለሌለው ዴሞክራሲውን እያሰፋን አጠናክረን እንቀጥላለን። ይህን ስንል ከህዝባችን የመሸከም አቅም ጋር ያሉ ተግዳሮቶችንም እንገነዘባለን። አዎንታዊ ሚና የሚጫወቱ ልሂቃን፣ ሁሉም አይነት ልሂቃን፣ የሃይማኖትም ይሁን በሌሎች መስኮች የፖለቲካም ይሁን በሁሉም መስኮች ያሉ ልሂቃን ሲቃኑ የሚያቃኑ ናቸው። ዘንበል ሲሉ ኃላፊነት በጎደለው መንገድ መንቀሳቀስ ሲፈልጉም ይሄን ማድረግ የሚችሉበት አቅማቸው ትልቅ ነው። እየሆነ ያለው እኔ በልጥ ስለሆነ ይሄ እኔ በልጥ ከፈጣሪ በታች የሚበልጡ ህዝቦችን የናቀ ቦታ ያልሰጠ አመለካከትና ተግባር ነው። ሀገርና ህዝብ ከሁሉም ይበልጣሉ። ከአንድ ፖለቲከኛ ይበልጣሉ፣ ከቡድኖች ይበልጣሉ፣ ከግለሰቦች ይበልጣሉ። ይሄን ታሳቢ ያላደረገ እንቅስቃሴ ነው እያየን ያለ ነው። ስለሆነም የመንግስት ህግ የማስከበር ስራ ልቦናን ከማቅናት ጋር ተጋግዞ ተደጋግፎ ካልሄደ ብቻውን አሁን ባለንበት ደረጃ የተሟላ መልስ ላይሆን ይችላል። ቀደም እንዳልኩት አባቶች ይሄ ተቆጥሮ የሚሰጣችሁ ሳይሆን ቆጥራችሁ የወሰዳችሁት መንፈሳዊ ኃላፊነታችሁም ጭምር ነው። ግን ምን ተጨማሪ ስራ እንስራ የሚለው አሁንም በዚህ ጉባኤ በደንብ ብትመክሩበት ጥሩ ይሆናል የሚል ሐሳብ ስላለኝ ነው ማንሳት የፈለኩት። ከስረ መሰረቱ ያደሩ የዋሉ ችግሮች ያሉን ስለሆነ መንግስት ህግ ያስከብር ስላልን ብቻ በተሟላ ደረጃ የሚቃለሉ ጉዳዮች አይደሉም። አስተሳሰብ መግራት፣ ስነ ልቦናን ማቅናት ይጠይቃሉ። ለእኛ የእምነት አባቶች ተወደው ከተከበሩ፣ የእምነት ተቋማት ተወደው ከተከበሩ ግማሽ መንገድ በላይ የሚሄድ መፍትሄ ነው ብለን እናምናለን። 97% አማኝ ያላት ሀገር በሌላ መንገድ አባቶቹ የሚከበሩትና የሚወደዱት አስተምህሮውን በልቦናቸው በተቀበሉ ሰዎች ይሆናል ማለት ነው። እነዚህ አስተምህሮች ዝርዝር ሃይማኖታዊ ጉዳዩን ትቼ በጋራ የሚያቆሙን ሰላም፣ መከባበር፣ ፍቅር፣ አብሮነት፣ አንድነት የመሳሰሉ ጥሩ ጥሩ እሴቶች፣ አለመስረቅ የመሳሰሉ ጥሩ ጥሩ ሃይማኖታዊ እሴቶች
ትልቅ ትርጉም ስላላቸው ነው። ይሄን እንዴት እንመልስ የሚሉ ጉዳዮች ላይ በጋራ መስራት ከመቼውም ጊዜ በላይ የሚጠይቀን ወቅት ላይ ነው ያለነው። በየደረጃው ያሉ ፖለቲከኞች እኔን ጨምሮ የሰከንን አይደለንም። ከኛ በላይ ሀገር፣ ከኛ በላይ ሕዝብ እንዳለ እያስተዋልን አይደለም። እገዛ ያስፈልጋል ማለት ነው። እገዛ ያስፈልጋል። ሰዎች ወደ ቀልባቸው እንዲመለሱ ኃይል የፈጣሪ የአላህ የእግዚአብሔር መሆኑን መንገር፣ መምከር፣ መዘከር ሳትሰለቹ ያስፈልጋል ማለት ነው። ፖለቲካ ልዩነት መቼም ቢሆን ሊፈጠር ሊያጋጥም ይችላል። የአስተሳሰብ ልዩነት፣ የሰለጠነ ፖለቲካ ማራመድ ግን ይቻላል። ልዩነትን ይዞ የጋራ በሚያደርጉ ጉዳዮች ላይ መቆም ይቻላል። ሁልጊዜ የኋላ ቀር ፖለቲካ መገለጫ ሆና ሀገር እንድትቀጥል መፈቀድ የለበትም። በቂ የዴሞክራሲ ምህዳር አለ። ቢያንስ ምቹ ሁኔታ አለ። ይህን ምቹ ሁኔታ በአግባቡ ለመጠቀም ምዕመናን ይህንን ሁኔታ የሚቋቋሙበት እድል ሊያገኙ ሊፈጠርላቸው ይገባል። በሀሳብ መገበያየት ይቻላል። ሰጥቶ መቀበል ይቻላል። ከዛ በመለስ እኔ በልጥ የትም አያደርሰንም። በመሀል የሚሰቃየው ህዝቡ ነው። በእኛ መካከል በሚፈጠር እንካሰላንቲያ የሚጨነቀው ህዝብ ነው። ከዚህ አንጻር ተግሳጻችሁ፣ ምክራችሁ በጣም ጠቃሚ ነው። ከዚህ ባሻገር ግን በእጃችሁ ያሉ ቅድም እንዳነሳሁት ትውልድን መቅረጽ የምትችሉባቸው እሴቶችና አስተምህሮች የማንንም ፈቃድ ማጠይቁባቸው ማለት ነው። የመንግስትን ፊት ማታዩባቸው። መንግስት ገዛችሁን እንደ ወትሮ ሁሉ ይሻል፣ ግን የመንግስትን ፈቃድ የማጠይቁባቸው ጉዳዮች ናቸው እነዚህ ጉዳዮች። በእነዚህ ጉዳዮች ላይ አሰራራችንን እንዴት አጠናክረን በጋራ መቆም እንችላለን የሚሉ ሀሳቦች ላይ በደንብ መክራችሁ አንድ አቋም ላይ ብትደርሱ፣ በእኛ በኩል ተጋግዘን በጋራ በምትወስኑት ውሳኔ እና አቋም የእኛን ድጋፍ በምትፈልጉባቸው ጉዳዮች በሙሉ ከወትሮውም በላቀ ደረጃ ከጎናችሁ እንደሆነን በዚህ አጋጣሚ ማረጋገጥ እፈልጋለሁ። ለእኛም ግብአት የሚሆኑ ናቸው። በተናጥልም በጋራም ለምንሰራቸው ስራዎች ጥሩ ሀሳቦች ናቸው። እንዲሁ አንዳንዶቹን እንዴት ነው የምንመለከታቸው የሚለውን ሀሳብ ለማንሳት ነው። ምናልባት ብዙ አባታችን ቅድም እንዳሉት በሁለት መሰረታዊ ጉዳይ ላይ ተመርኩዤ አንዳንድ በጥያቄ መልክ የተነሱት ላይ መረጃ ለመስጠት እሞክራለሁ። የመጀመሪያው የኮሮና ቫይረስ ጋር ተያይዞ ያለውን ሀሳብ በተመለከተ አባቶች በየቤተ እምነቱ በየሃይማኖቱ ስትሰሯቸው የቆዩ ስራዎች ምን ያህል ውጤት እንዳመጡ በደንብ ተመዝኖ የተነገራችሁ አይመስለኝም። መግቢያዬ ላይ በጥቅል ሀሳብ አስቀምጫለሁ። ከጸሎት ጀምሮ ፊት ለፊት ለነበርን ሰዎች ትልቅ ብርታት ነበር። ጦርነት የመምራት ያህል ነው። የመሳተፍ አጋጣሚዎች አልነበሩም፣ ግን ጦርነት ከባድ መሆኑን ሁሉም ሰው ይገነዘባል ብዬ አስባለሁ።
ወደ ሰላም የሚደረገውን ጉዞ ግን የመምራት እድል አግኝቻለሁ። ይህም እጅግ በጣም ከባድ ውስብስብ ግን ደግሞ ሁልጊዜ በተስፋ ውስጥ ሆኖ የሚሰራ ስራ ስለሆነ አቅም የሚነሳ አይደለም፣ አቅም የሚጨምር ነው። የኮሮና ቫይረስ ወረርሽኝን የመከላከል ትግል እህቴ ዶክተር ሊያ በስራ አጋጣሚ ወጥታለች። ምን ያህል ፈታኝ እንደነበር ሆኖም እየቀጠለ እንዳለ ብዙ ነገሮችን ማንሳት እንችላለን። ጊዜ ሲገኝ የሃይማኖት አባቶች ለእኛ ብርታት ሆናችሁ በዛ መንገድ ባትቆሙ ኖሮ ከባድ እንደነበር ከአሁን ቀደም በነበረኝ መድረክ አንስቻለሁ። እሱ ብቻ አይደለም፣ ምእመናን ለደቂቃ መንፈሳዊ ስራዎቻቸውን ከሚሰሩባቸው ማዕዶች ራቅ ማለት መስጊድ ለሚመላለስ ቤተ ክርስቲያን ለሚመላለስ ሰው ምን ያህል ከባድ እንደሆነ ሁላችንም እናውቃለን። በየቤታቸው ተረጋግተው ስርዓቱን እያከናወኑ እንዲቀጥሉ የተደረገበት መንገድ ቀላል አይደለም። ትንበያው ብዙ ነበር፣ ቅድም ሪፖርቱ ላይ ይቀርባል ብዬ ገምቼ ነበር፣ ግን ሚኒስትሮች ኮሚቴ ላይ በቀደም ቀርቦልን ነበር። እንደ ሀገር በመጀመሪያዎቹ ወራት ያጋጥማል ተብሎ የነበረው ትንበያ በተለያዩ አጥኚዎች አማካይነት በጣም ብዙ ነው የነበረው። 85% አሁን ከዛ ትንበያ መነሻ 85% በቫይረሱ ሊያዙ የነበሩ ወገኖችን ማትረፍ ተችሏል። በሚሊዮን ነው ይሄ ቁጥር፣ በመቶ ሺዎች አይደለም። ከትንበያው በሌላ መንገድ 90% ሊደርስ ይችል የነበረ ሞትንም ማስቀረት አስችሏል። እዚህ ውስጥ ትልቅ የአመራር ጥበብ አለ። በየደረጃው የሃይማኖት መሪዎችም የመንግስት አመራር በተለይ ክቡር ጠቅላይ ሚኒስትር ትምህርት ቤት እንድንዘጋ ቶሎ ነው የወሰነው። የሃይማኖት ተቋማት እንዲዘጉ እናንተ ናችሁ የወሰናችሁት። መንግስት ያቀረበውን መረጃ ከግምት አስገብታችሁ ተቀብላችሁ ጥሪውን ምእመናንን ለመጠበቅ መንፈሳዊ ግዴታችሁን ነው የተወጣችሁት። ይሄ ውጤት የእናንተ ጥረት እና ትብብር ባይታከልበት ቅድም የምጠራው አሃዝ አይመጣም የነበረው። ፊት ለፊታችሁ ስለሆነ አይደለም ደጋግመን የምናመሰግናችሁ። በአንድ በኩል መንፈሳዊ ግዴታችሁን ነው የተወጣችሁት፣ በሌላ መንገድ ለሀገራዊ ጥሪ ምላሽ ሰጥታችኋል። በዚህ ልትኮሩ ነው የሚገባችሁ። ያመለጠ የተገደዳችሁ አይነት ስሜት እኔ መስማት አልፈልግም። ግን ደግሞ ምእመናን ምን ያህል እንደሚወሰውቱ ደግሞ እናውቃለን። እኛም አንስተን ተወያይተን እናውቃለን። ምን እናድርግ? አባቶች ግፊት አለባቸው፣ ምእመናን ጥያቄ ያቀርባሉ የሚሉ ሀሳቦችን ይዘን በተናጥልም ያደረግናቸው ውይይቶች አሉ። ምእመናን ራሳቸውን መጠበቅ አለባቸው፣ አባቶችም ተጋላጭ ናቸው። የእኛ ጭንቀት ብዙ ነው ብዙ ነው። ሰው ወደ እምነት ተቋም ሲመጣ ሁሉ ነገሩን ጥሎ ነው የሚመጣው። ፈጣሪውን አምኖ ስለሚመጣ እዛ የሚኖረው ቆይታ በፈጣሪ ቁጥጥር ስር እንዳለ ስለሚያምን ሁለንተናውን ነው የሚተው ይመስለኛል። እድሉ ስለነበረኝ እኔም ወደ ቤተ እምነት ስንሄድ ምንም ነገር ይገጥመናል ብለን አናስብም። ከእንደዚህ አይነቱ ጥልቅ የሆነ እምነት ጋር ተዳምሮ ማንን መርጠን ነው በተወሰነ ቁጥር እናስገባ ስንል ማንን ምን ተው የሚለው እንደየቤተ እምነቱ ሊለያይ ይችላል። ለአመራር ለአሰራር አስቸጋሪ የሚሆንባቸው የእምነት ተቋማት አሉ። ደብል ስታንዳርድ መሆን አንችልም። ምን እናድርግ ብለን ጨንቆን ነው ንግግር ላይ ያለ ነው፣ አልቋጨ ነው። በሃይማኖት ተቋማት መካከል የተለያየ አሰራርም ሲኖር ጥያቄ ይፈጥራል። ምን እናድርግ የሚል ተደጋጋሚ ውይይት እያደረግን ያለ ነው። ህግ ማክበራችሁ በጣም ጥሩ ነው፣ እናመሰግናለን። ቀሪ ጉዳዮች ላይም
ወጥነት ባለው መንገድ ህግ ስርዓት ተከብሮ ቢሄድ ለጸጥታ አካሎቻችንም ጫና አይሆንም ማለት ነው። ብዙ የምንረዳቸው ነገሮች አሉ። እዚህ ብዙ አሁን መዘርዘር ማያስፈልገኝ። ምን እናድርግ የሚለው ከእናንተም ሀሳብ እንፈልጋለን። ኃላፊነት የተሞላበት ሀሳብ እንፈልጋለን። በጋራ ጉባኤው አማካይነት ተወያይታችሁ ሀሳብ እንድታመጡ እንፈልጋለን። ኃላፊነቱ የጋራ ነው፣ የመንግስት ብቻ አይደለም ማለት ነው። መንግስት ዜጎችን የትኛውንም ሃይማኖት እምነት ሳይለይ የዜጎችን ደህንነት የመጠበቅ ግዴታ አለበት። የእምነት አባቶች ደግሞ በየቤተ እምነቱ ምእመናንን የመጠበቅ ግዴታ አለባቸው። እነዚህ ሚናዎቻችንን እንዴት እናጣጥም የሚለው ስለቸገረን ካልሆነ በቀር ያው እንቅፋት መሆን አንፈልግም። ጸሎታችሁን እጅግ አጥብቀን እንፈልጋለን። እኛም እስካሁንም በተናጥል በየቤቱ በየቤተ እምነቱ የሚደረጉ ጸሎቶች እያገዙ ነው የሚልም እምነት አለን። ከዚህ አንጻር በቂ የሆነ መነሻ ከመጣ የዜጎችን ደህንነት ለመጠበቃችን ማረጋገጫ የሚሆን ኃላፊነት የምንወስድባቸው ጉዳዮች ከመጡ እንመክራለን ማለት ነው ተመልሰን። እስከዛ ግን ህግ ተከብሮ እንዲቀጥል እንጠይቃለን ማለት ነው። በዛ ደረጃ ቢሆን መልካም ነው። ያው ህግ ማክበር ከእያንዳንዳችን ጋር ስለሚያያዝ የህግ የበላይነት ስንል ይሄን ሁሉ ያካትታል። በዛ ደረጃ ቢሆን ጥሩ ነው። ፓራዶክሶች አሉ እንዳነሳችሁት። አለመታደል ሆኖ ድሃ ሀገር ስለሆንን ሁሉ ነገር መዝጋት አልቻልንም። ሀብታም ግን ድሃ ሞክረናል። ሆቴሎች ዘግተን ገበያም ለመቆጣጠር ሞክረናል። ምን እንብላ ላሉ ወገኖች ተቸገርን። ህይወታቸውን በዛ ያደረጉ በጣም በርካታ ወገኖች አሉ። ሁሉ ነገር በየቀኑ ማቅረብ አንችልም እንደ መንግስት ለዛ ሁሉ ሰው። ትምህርት ቤት እንደዘጋን ያለ ነው። ልጆች ትምህርት እንደናፈቁ ነው ያሉት። እንደምታውቁት በየቤቱ ትምህርት ቤት የቻለው ጉድ ቀላል አይደለም። 30 ሚሊዮን የሚጠጋ ዜጋ መምህራንን ሳይጨምር ትምህርት ቤት ውሎ ይገባል። ይሄ ለወላጆች ትርጉም አለው፣ ለአጠቃላይ እንቅስቃሴው ትርጉም አለው። ግን አልቻለም። ኃላፊነቶቹ የጋራ ስለሆኑ በጣም ኃላፊነት እንደሚሰማችሁ እናምናለን። የምታመጧቸው የመፍትሄ ሀሳቦችን ይዘን ብንወያይ የሚል ሀሳብ ለማንሳት እንጂ ያው ዲስክሪሚኔት ለማድረግ ወይም ለይቶ የሃይማኖት ተቋማትን ለመተው ስለተፈለገ እንዳይደለ ለአባቶች ማንሳት ፈልጌ ነው። ሌላው በስፋት ያነሳችሁት ከሰላም ጋር ያለ ጉዳይ ነው። በጣም በጥንቃቄ ነው መልእክቴን ያነሳሁት። ቅድም ከሰማችሁኝ ምንድን ነው የቀረን የሚለውን ጥያቄ እንድንጠይቅ ስለፈለግኩ ነው። ለእኔ የሃይማኖት ተቋማት ሲደፈሩ ማየት የት እንዳለን እንደ ሀገር ያሳያል። መጽሐፍቱን ቅዱሳን መጽሐፍቱን ያላከበረ ሰው ቤተ እምነቶቹን አያከብርም፣ አባቶችንም አያከብርም። ከመንግስት ጋር ያለው ይቆየንና አባቶች ለምን አልተከበሩም፣ ቤተ እምነቶች ባነሰ አይን ለምን ታዩ የሚል ጥያቄ ማንሳት ከቻለን ጥያቄዎቹን መመለስ አንቸገርም የሚል ሀሳብ ስላለኝ ነው። ህመማችንን በድፍረት መነጋገር የመጀመሪያው መፍትሄ ይሆናል ብዬም ስለማስብ ነው። ለእናንተ አልነገራችሁም አሁንም አስረግጠው ስለ ሰላም እንዲበሉ፣ ምክንያቱም ቋንቋችሁ ሁሉ ሰላም ነው። እሱ አይደለም ጥያቄ፣ እያስተማራችሁ እየገነባችሁ አይደለም ጥያቄያችን። ባለፉት አመታት ብዙ የተሰሩ ጥሩ ስራዎች አሉ፣ የጎደሉ ጉዳዮችም አሉ። መንግስት እንደምታስታውሱት የስነ ምግባርና የስነ ዜጋ ትምህርት በካሪኩለም አካቶ ለመስጠት ሞክሯል።
መንግስት ራሱ ባጠናው ጥናት ግን ይሄ ስነ ምግባርና የስነ ዜጋ ትምህርት የሚፈለገውን ውጤት አላመጣም። በአንጻሩ መብቱን ብቻ አጥብቆ የሚጠይቅ ትውልድ ያፈራ ሆኖ ነው የተገኘው። መጨረሻ ላይ ግዴታውን የማይወጣ መብቱን ብቻ አጥብቆ የሚፈልግ ይሄ ደግሞ አይቻልም። እንደ ሀገር እንደ ህዝብ ለመቆም ግዴታንም መብትንም መወጣት ይጠይቃል። የግንባታ ማዕከላቱን መፈተሽ ይጠቅማል የሚል እምነት ነው ያለኝ እኔ። የግንባታ ማዕከል የመጀመሪያው የግንባታ ማዕከል ቤተሰብ ነው እንዳላችሁት አባቶች። ቤተሰብ 97% እምነት አለው ሃይማኖት አለው። በተለይ ስንል አብዛኛው ቁጥር ወደ የቤተ እምነቶቹ ይመጣል። በየሃይማኖታዊ አስተምህሮ የልጆች አስተዳደግና ህንጸት ስርዓት ያለ ይመስለኛል። እኔ መድረሳም የኔታ ጋም ሄጄ ነው የተማርኩት። ሙስሊም ነኝ። እስላማዊ ትምህርቱን ከመድረሳ አግኝቻለሁ። ፊደል የቆጠርኩት የኔታ ጋ ነው። የኔታ ጋ ሲሄድ ፊደል ብቻ አይደለም የተማርኩት፣ ስነ ምግባርም ተምሬያለሁ። መድረሳ፣ እስላማዊ አስተምህሮ፣ ቤተሰብን፣ ታላቅን፣ ወላጅን፣ የሃይማኖት አባቶችን እንዴት ማክበር እንዳለብኝ አስተምሮኛል። ሁለቱም ጋ አግኝቻለሁ። ብዙ እንደኔ አይነት እድል ያገኙ ዜጎች አሉ። አሁን ባለው ሁኔታ የሃይማኖት አስተምህሮ ከድሮ በተሻለ ሰፍቷል እንጂ አላነሰም። የቴሌቪዥን ፕሮግራሞች አሉ፣ ቤተ እምነቶች ይካሄዳል። ግን ምእመኑ በጆሮው ነው እየሰማን ያለው? በልቦናው ነው? በልቡ ጆሮ ነው የሚል ጥያቄ ማንሳት ያስፈልገናል። ነው አይደለም ማለት አልችልም። በምንድን ነው እየሰማን ያለው? ይሄን የጋራ ጉባኤው እንደተባለው ቢያጠናው የማስተማሪያ መንገዶቻችን እኔ ወጣቶች ላይ የሚሰጥ ፍርድ አይስማማኝም። የዘራነውን ስለሆነ የምናጭደው ሁላችንም እንደ መንግስትም በዛ ደረጃ ነው። ሌላኛው የመገንቢያ ማዕከል የሃይማኖት ተቋማት ናቸው። ቤተሰብ እዛ ሲመጣ ቅድም ባልነው በልጆች አስተዳደግ ተገቢውን ትምህርት ሃይማኖታዊ አስተምህሮን ማዕከል አድርጎ የሚያገኝ ከሆነ እንዴት እያሳደግን ነው ብሎ መልሶ የሚመካከር ከሆነ ሌላኛው ትልቁ ገበታ እሱ ነው። ቀጥሎ እንዳላችሁ ትምህርት ቤት ነው። ልጆች ወደ ትምህርት ሲሄዱ እድሜያቸው ደርሶ መምህራን ለመድከም ያላቸው ዝግጁነት ምን ያህል ነው የሚል ደግሞ ስራ ይፈልጋል። በጋራና በቅብብሎሽ የሚሰራ ስራ ስለሆነ የሃይማኖት ተቋማት ጋር ያልቃል በሚል እሳቤ አይደለም የተነሳው። መንግስት የጀመረው ስራ አለ። የትምህርት ፖሊሲውን እየፈተሸ ነው ያለው። የትውልድ ግንባታ ጋር ተያይዞ የተጀመረ ስራ አለ። መንግስትም ድርሻ አለው፣ ቤተሰብም ድርሻ አለው፣ የሃይማኖት ተቋማትም ድርሻ አላቸው። የሃይማኖት ተቋማት ግን የመደመጥ እድላቸው ሰፊ ስለሆነ ያሉንን እድሎች በሙሉ ምን ያህል አሟጠናል? ወጣቶችም ከብዙ ነገር ጋር እየታገሉ ስላሉ ብዙ ፈታኝ የሆኑ ዓለማዊ ጉዳዮች አሉባቸው። ይህን ፈተና የሚቋቋሙበትን ጽናትና እውቀት፣ ክህሎት የሃይማኖት ተቋማት ምን ሊያግዟቸው ይችላሉ? ቤተሰብ ምን ሊያግዛቸው ይችላል? ወደድንም ጠላንም የዞረ ድምራለን። እኔ የሚያስጨንቀኝ የአሁኑም የቀጣዩ